በዛሬ ጉብኝት ብዙ ትምህርት የሚወሰድባቸው ነገሮች ማየት ችያለሁ በአንድ በኩል በተደጋጋሚ እንዳነሳሁት የሚሰራ የሚተጋ እጅ ሀገር ሊቀይር እንደሚችል ጥሩ ማሳያ ነው ጂጂጋ አጠቃላይ ሶማሌ ክልል ውስጥ ያሉ የጅምር የልማት ስራዎች የሚያሳዩት ከለፋን ከጣርን ከሰራን ሰላማችንን ካረጋገጥን በአጥረ ጊዜ ውስጥ ልማት በአጥረ ጊዜ ውስጥ የሰውን የህይወት ደረጃ ከፍ የሚያደርግ የአኗኗር ዜ የሚቀይር ወሳኝ ወሳኝ መሰረተ ልማቶች መዘርጋት እንደሚቻል በግልጽ የሚያመላክት ነገር ነው በአንድ በኩል ልማትና ለውጥ አዲስ አበባ ብቻ ነው ያለው ብሎ የሚያስቡ ሰዎች በዚሁ አጋጣሚ ወጣ ብለው የክልል ከተሞችን ማየት እንዲችሉ መምከር ፈልጋለሁ ጅጅጋ እኔ መጀመሪያ ስመጣ የዛሬ ሶስት አራት አመት አራት አመት ተኩል ገደማ አንድ መንገድ ብቻ ምናልባት ሰባት ስምንት ኪሎ ሜትር የሚሸፍን አንድ አስፓልት መንገድ ያላት ከተማ ነበረች ዛሬ ዞረን እንዳየ ነው ከአርባ ኪሎ ሜትር በላይ በሁለት መንገድ እያንዳንዱ ሶስት ሶስት ሌን የሆነ ብዙ ቦታ ወኮ ያለው የሳይክል ሩት ያለው በጣም ሰፊ የሚባል ኢንፍራስትራክቸር ተገንብቷል ከመንገድ አንጻር በአጠቃላይ በሶማሌ ክልል ከ200 ኪሎ ሜትር ያላነሰ መንገድ እየሰራን ነው እዚህ ጅጅጋ ከተማ ውስጥ ብቻ ከ40 ኪሎ ሜትር በላይ መንገድ ግንባታዎች ኦልሞስት አልቋል አብዛኛዎቹ ይሄ ከመንገድ አንጻር ነው ያየነው ሆስፒታል ምናልባት በምስራቅ የሀገሪቱ ክፍል ይህን የሚያክል ግዙፍ ሆስፒታል እያለን ለመሆኑ እርግጠኛ አይደለም ብዙ ነገር በውስጡ የያዘ ኦቶሜትድ የሆነ ትልቅ ሆስፒታል ለጎረቤት ሀገራትም ጭምር ሰርቪስ የሚሰጥ ሆስፒታል ያየ ነው ከዚያ በተጨማሪ የግሉ ሴክተር ከተማ ውስጥ እየገነባ ያለው ህንፃ የቤቶች ግንባታ አጠቃላይ ከተማው ኢኮኖሚክ እንቅስቃሴ ከፍተኛ ደረጃ ህይወት ያለው የሚንቀሳቀስ ገንዘብ እንዳለ ስራ እንዳለ ያመላክታል በነገራችን ላይ ባለፉት ሶስት ና አራት አመታት ውስጥ በሶማሌ ክልል 8 68 ከተማ በርካታ ወረዳዎች የ24 ሰዓት መብራት አገልግሎት እያገኙ ነው ከዚያ በፊት የነበረው መብራት አገልግሎት በጣም አነስተኛ ነው ባለፉት 3 አራት ዓመታት ግን 68 ከተሞች የ24 ሰዓት መብራት ያገኛሉ 200 ከተማ መንገድ እንገነባለን ሆስፒታል ከለውጥ በፊት 9 ነበር ከለውጥ በኋላ አንድ ገደማ ተገንብቷል ከ100% በላይ ተገንብቷል ይቀራል ግን ጅምር ስራው በሆስፒታል በትምህርት ቤት በመንገድ በመብራት ደግሞ በመንግስት ተቋማት ይህ ህጋ ነው በዚህ ደረጃ ጸዳይ ያለ ፓርላማ ብዙ ቦታ አይታይም የቢሮዎችም የፋይናንስ ቢሮ የገቢዎች ቢሮ ቅድም ያየናቸው ቢሮዎች ስራዎቻቸው መሬት እየያዙ መንግስት እየተኮነ መሆኑን ያመላክታል ክልሉ የተሟላ መንግስት ሆኖ ሰው ተቀብሎ ለማገልገል የሚያስችል ብቃት እየፈጠረ ነው መሰረተ ልማት ግንባታው የግብርናው መብራቱ ጤናው እና የፕራይቬት ሴክተር እንቅስቃሴ ተጨምሮ የሶማሌ ክልል በምስራቁ ቀጠና ለእኛም ለጎቤቶቻችንም ትልቅ የገበያ ማዕከል ሆኖ ማገልገል እንደሚችል ያሳያል ይህ በጣም ጥሩ ነገር ነው ዛሬ የተነጋገርንበት እና በቀጣይ የሰራበት የሚገባው ነገር ትላልቅ ህንፃ የሚያምሩ ህንፃዎች ጠንካራ ኮንክሪት አስፓልት በጣም ጥሩ ነው ግን ዛፍ ማን ተክል ከሆነ ኤስቴቲክ ከሌለው ንጽህና ከሌለው ደግሞ ከተማውን ግማሽ ያደርገዋል ሙሉ አያደርገውም እና ጅጅጋ ከተማ በጣም ብዙ መትከል ይጠበቅብናል ብዙ ማጽዳት ይጠበቅብናል አላስፈላጊ ከዲዛይን ውጭ ያሉ ቤቶች እያስተካከል መሄድ አለብን አዲስ አባን አሁን የምናፈርሰው ቀደም ሲል በጠራ ዲዛይን እና መሰረት ላይ አልተቀመጠም እንደዚህ አዳዲስ ከተማዎች ግን እንደዛ መሆን የለባቸውም ሰፋ ሰፋ ብለው ከመንገድ ራቅ ብለው በቂ የሚባል ችግኞች ተክለው ቤቱ አሁን ያለበት ደረጃ ከፍም ዝቅልም ሊል ይችላል ግን ማስተር የጠበቀ መሆን አለበት ቆይተን ደግሞ የምናፈርሰው መሆን የለበትም በጥቅሉ በሶማሌ ክልል በተገኘው ሰላም እና አመራሩም እያደረገው ባለው ጥረት ከፍተኛ የሆነ የኢኮኖሚ መነቃቃት ይታያል በገቢ አንጻር መቶ ፐርሰንት በላይ አድጓል በጅታቸው አድጓል ኢንፍራስትራክቸር በስፋት እየገነቡ ነው እርሻ ላይ ቅድም እንዳነሳሁት ነው ይሄ ነገር ተጠናክሮ መቀጠል አለበት ህዝባችንን በፈጠነ ጊዜ ውስጥ ከደህነት አውጥተን የተሟላ ተጠቃሚነት እንዲያረጋግጥ ለማድረግ የብልጽግና መሰረት ለመጣል ከአዲስ አበባ ውጭ ያሉ ስራዎች ክትትል ያስፈልጋቸዋል ድጋፍ ያስፈልጋቸዋል የሀሳብና የፋይናንስ ድጋፍ ያስፈልጋቸዋል ያን እያደረግን ልማቱን ኢቨን ማድረግ አለብን ሁሉም ጋር የሚደርስ ሁሉም ቦታ ተጠቃሚ የሚያደርግ መሆን አለበት እና ዛሬ በነበረው ውሎ ብዙ ትምህርት ያገኘን ይመስለኛል ሌሎችም ክልሎች እየመጡ መማር አለባቸው ሶማሌ ከዚህ ቀደም እርሻ አልነበረም አሁን እርሻ ብቻ ሳይሆን ሞደርን እርሻ ነው የተስፋፋ ያለው ሶማሌ ከዚህ ቀደም ኢንፍራስትራክቸር ኦልሞስት የለው ማለት ይቻላል በጣም በስፋት በፍጥነት ደግሞ እየተሰራ ነው ያለው ከተማ ላይ ያለው እንቅስቃሴም እንደዚሁ ትምርት ሊወሰድበት የሚችል ነው ኢቨን ፕራይቬት ሴክተሩ በጣም ጸዳ ጸዳ ያሉ ቤቶች ነው እየሰራ ያለውና ተስፋ ሰጪ ነው አስደሳች ነው በሚቀጥሉት አምስት አመታት አስር አመታት ጅጅጋ በጣም ኦልተርናቲቭ ካፒታል ሲቲ መሆን እንደምትችል ያሳያል ይሄ በጣም ሰፋ ባሉ ቦታዎች የምናደርገው ነገር ቢሆንም የሶማሌ ክልል ከነበረበት አጠቃላይ ሁኔታ አንጻር ባለፉት አራት አምስት አመታት የመጣው ለውጥ እጅግ እጅግ ተስፋ ሰጪ ነው ብልጽግና ለሶማሌ ክልል ተስፋ እንዳመጣ የሚጨበጥ የሚታይ ጅምር ስራዎች እንዳመጣ ሊጠናከርና ትምህርት ሊወሰድበት የሚገባም ልምድ እንደተገኘ ያመላክታል ለዚህም የሶማሌ ክልል ነዋሪዎች በሙሉ እና የሶማሌ ክልል አመራሮች ፕሬዚዳንት ሙስጠፌን ና ካቢኔያቸውን በዚሁ አጋጣሚ ማመስገን እፈልጋለው ይህ ስራ መጠናከር አለበት ሌብነትን የምንጠየፍና ወደ ያልተገባ ገንዘብ ኬሳችን ማናስገባ ሰዎች መሆን አለብን ቀን ከየት ሰዎች መሆን አለብን ሌብነት ከሌለ ባለን አቅም የምንሰራ ከሆነ ለውጡም ይታያል ህዝቡም እያመሰገነ እየደገፈን ይሄዳል እኛ የምንጠቀም ያ ጥቅም ህዝቡ ጋር ማይደርስ ከሆነ ግን መቼም ቢሆን ኢትዮጵያ መቀየር አንችልም ኢትዮጵያ መቀየር ከፈለግን የተደራጀ ሌብነትና እና ገንዘብ ማሸሹ ትተን ሌላ ሀገር የምንሰራቸው ቤቶች እኛ ሀገር ሌላ ሀገር ምን ሰራቸው ቢዝነሶች እኛ ሀገር ሰው የሚተማመንበትን የቢዝነስ ኢንቫይሮንመንት እየፈጠሩ መሄድ ያስፈልጋል እንግዲህ ባለፉት አራት አምስት አመታት ከለውጡ በኋላ ሰምታችሁ ከሆነ አላቅም በብዙ ሺ የሚቆጠሩ ዲያስፖራዎች ተመልሰው ቤት ሰርተው አገራቸው እየገነቡ ነው ሁሉም ቦታ ይቀጥላል ምንም ጥርጥር የለውም ከ አመት ከ አምስት አመት በኋላ አብዛኛው ዲያስፖራ ይመለሳል የእኛ ነገር የተሻለ ነው የእኛ ተስፋ የተሻለ ነው የእኛ መሰረት የተሻለ ነው ቤተሰብ መስርተህ ለመኖር ኢትዮጵያ አሁን በብዙ መስፈርቶች ትሻላለች ሚቀር ነገር አለ ያን እያሟላን ከሄድን አብዛኛው ሰው ሲመለስ ለመቀበል የሚያስችል መሰረት መጣል ይኖርብናል ና በትብብር በትግግዝ ሰላምን አስቀድመን ውበትን አስቀድመን ጥራትን አስቀድመን የእጅ ንጽህናን አስቀድመን ከሰራን ልንለወጥ እንደምንችል አመላካች ውሎ ነበር እጅግ በጣም ደስ ብሎኛል እናንተም እንኳን ደስ ያላችሁ